ሰላም ጤና ይስጥልን። ይህ የኢትዮጵስ ሚዲያ ነው። የዕለቱን ዜናዎቻችን ይዘን ቀርበናል። ከዜናዎቹ ጋር ቤተልሔም አሻግሬ ነኝ። የከንቲባ ጽሕፈት ቤቱ ሰራተኞች በብሔራችን ምክንያት ከስራችን ተገፍተናል ሲሉ ቅሬታ አሰሙ። የአዲስ አበባ መስተዳደር ከንቲባ ጽሕፈት ቤት ሰራተኞች የሕግ ጥሰት ተፈጽሞብናል፣ በብሔራችን የተነሳ ከስራ ገበታችን ተገፍተናል ሲሉ ለኢትዮጵስ ዝግጅት ክፍል ቅሬታቸውን አሰምተዋል። ባልደረባችን ትዕግስት ታደለ ዝርዝር አላት። ወደ ዝግጅት ክፍላችን የመጡት ቅሬታ አቅራቢዎች ከተቋቋመ 10 ዓመታትን ባስቆጠረው የሀገር ውስጥና ዓለም አቀፍ የዲያስፖራ ማስተባበሪያ ዳይሬክቶሬት ውስጥ ይሰሩ የነበሩ ሲሆን አዲሱ ምክትል ከንቲባ ኢንጂነር ታከለ ኡማ የክፍሉን ሰራተኞች ሰብስበው በአዲስ መልክ እንደሚሰሩ ካነጋገሯቸው በኋላ ባልታወቀ ምክንያት ሀሳባቸውን ቀይረው ሰራተኞቹን እንደበተኗቸው ይናገራሉ። ከመጀመሪያው ቅሬታ ስንነሳ ምክትል ከንቲባ ታከለ ኡማ ከጽፈት ቤቱ እንድንወጣ ያደረጉበት መንገድ ትክክል አይደለም የሚል ቅሬታ ነው ይዘን የመጣ ነው ማለት ነው። የመጀመሪያው ለምን እንደወጣን አልተገለጸም። እኛ ዜጎች ነን፣ ለኢትዮጵያ ጠቃሚዎች ነን ብለን የምናስበው እንደ ሀገር ነዋሪዎች በሚገባ ትሪት ልንደረግ ይገባ ነበር። ተገቢ አይደለም እንዲሁ ዝም ብሎ ያለመፈልግ ስሜት ነው የተሰማን። ለምን እንደወጣን እንኳን ቀርቦ የሚያነጋግረን የሚያወያየን ሰው መኖር ነበረበት የሚል ይህኛው የመጀመሪያው ቅሬታ ነው። ሁለተኛ ቢሮ ሲፈርስ ማለት ነው እኛ እየነበርን ቢሮ በላያችን ላይ የፈረሰው ገና ከመውጣታችን በፊት ቢሮ እንዲፈርስ ተደረገ። ከዛ በኋላ እኛ ሜዳ ላይ ተበተነ። ምደባ ሳይሰጠን ቀድሞ ማለት ነው። ምደባ ሳይሰጥ ቢሮ ፈረሰ። እኛ እንሄዳለን፣ ምደባ አልተሰጠንም፣ ራሳችሁ ተከታተሉ አሉ። ለምንድን ነው የተባረር ነው ማለት ለምንድን ነው እንድንወጣ የተፈለገው ስንል ከንቲባው አይፈልጋችሁም የተባለ ነው። ከዛ በኋላ ከንቲባው አይፈልጋችሁም ሲሉን ከንቲባውን ለማግኘት ጥረት አድርገን ነበር፣ ቀጠሮ ይዘን ነበረ። ከንቲባውን ልናገኛቸው አልቻለም፣ በሩ ዝግ ሆነብን ማለት ነው። ያው አዲሱ ከንቲባ መጡና አብረን እንሰራለን የሶሻል ሚዲያ መቋቋም አለበት እና መስራት አለባቸው ተብሎ ኦኬ ብለን እኛም ልንጀምር ስንል አያስፈልጉኝም አይነት ምንም አሳማኝ ባልሆነ ወደ ፐብሊክ ሰርቪስ ቅድም እንደሳየች መረጃ ማለት ነው ወደዛ መመደብ አለባቸው ብሎ ለእኛ ምንም ኢንፎርማል የደረሰ ደብዳቤ ያለ ፎርማል የሆነ ማለት ነው መሄድ አለባቸው እዛ ተመደቡ ነው አልፈልጓቸው ማለት አቶ ቅድም እንደነገሮች ማለት ነው። ስናንተ ስናየው ኢንፎርማሊ ማለት እሳቸው አልፈለጓቸውም። ስለዚህ በሚመጥናቸው ቦታ ትመደባላችሁ። ታከለ ኡማ ባለሙያዎችን በጽህፈት ቤቱ እንዳይሰሩ ሀሳባቸውን እንዲቀይሩ ያስገደዳቸውን ምክንያት ምንድን ነው ተብሎ የጽህፈት ቤቱና የካቢኔ ጉዳዮች የጽህፈት ቤት ምክትል ኃላፊ ለሆኑት አቶ ዳዊት ምንዳዬ ለቀረበላቸው ጥያቄ ከንቲባው ሀገር ውስጥና ዓለም አቀፍ ግንኙነት አኳያ የፕሬስ ፕሮቶኮል ሴክሬተሪ እንዲመ መሰረት ይፈልጋሉ። እሳቸው የሚፈልጉት ቢሮው ያለው አቅም ሆነም ሀሳብ የተለያዩ ናቸው። አሁን የከተማው አስተዳደር የሚሰራቸውን ነገሮች በበቂ ሁኔታ እያስተዋወቅን ነው። በፊት ግን በዚህ ደረጃ ያ ቢሮ ብቃት አልነበረውም። የፕሬስ ፕሮቶኮል ሴክሬታሪያትን ለማቋቋም ስለተፈለገ ይህን የስራ መደብ ሰርዘነዋል የሚል ምላሽ ሰጠዋል። ዳይሬክቶሬቱ የስም ለውጥ እንዳደረገ አሁን በቅርብም የብሔር ብሔረሰቦችን መግለጫ ትናንትና ነው እኔ ፐርሰናል የሰማሁት። ፕሬስ ሴክረታሪ ዳይሬክተር የሚል መግለጫ ብሔር ብሔረሰቦችን የተመለከተ ይሰጣሉ በሚል አጋጣሚ ስም መቀየሩን ሰምተናል። ከዚያ ውጭ ግን በስራ ያው በምንሰማው በተለያዩ አጋጣሚዎች ለክሊራንስም በምንሄድበት ጊዜ ስራዎቹ በእኛ ከቨር የሚደረጉ ስራዎች በአጠቃላይ እየተሰሩ እንደሆነ ለማወቅ ችለናል። የህዝብ ግንኙነት ስራዎች ይሰራሉ፣ የውጭ ግንኙነት ስራዎች፣ የፕሮቶኮል ስራዎች ኤግዛክትሊ እኛ ዳይሬክቶሬት ይሰራ የነበረው ስራዎችን እየተሰሩ እንደሆነ በሌሎች ባለሙያዎች ኢንፎርማሊም ቢሆን ደብዳቤ አልደረሳቸውም ሌሎች ባለሙያዎች እና በሹመት የመጡ ሰዎች እየሰሩት እንደሆነ ያ መረጃ አለን። ነገር ግን ስሙ ፕሬስ ሴክሬታሪያት የእኛ ዳይሬክቶሬት የነበረው የፕሬስ ሴክሬታሪያት እንደተባለ ለማወቅ ችለናል። እኛ አሁን እንደ ማለት ፍትሐዊ አይደለም ብለን ያሰብንበት መንገድ ዳይሬክቶሬቱ ታጥፎ እኛ ስንበተን ሲጀመር አልታጠፈም፣ የስም ለውጥ ነው ያደረገው።
ሲቀጥል መመሪያ ይሄ አንቀጽ 83 ሌላ ሚዲያ ላይ የጽፈት ቤት ኃላፊውን በጠየቁበት ሰዓት የሰጡት ምላሽ በዛ አቅም ዳይሬክቶሬቱ የአቅም ክፍተት ነበረበት የሚል ምላሽ ነው የሰጠውና የአቅም እኛ ግራ የገባን አቅማችንን በመፈተሹት ምንም አይነት የመዋቅር ጥናት ያስፈልገዋል ያ ሲደረግ ሲታጠፍ ምናምንና በጣም በፍጥነት ምንም አይነት ጥናት ባልተደረገበት ሁኔታ ነው እኛም ባላወቅንበት ሁኔታ ስማችን ሄዶ እንድንመደብ የተደረገውና ምንም ጥናት ሳይደረግ አቅማችንንም ጥናት ያስፈልገዋል። በመጨረሻም ቅሬታ አቅራቢዎቹ ከስራ ያላግባብ በመባረራችን ምክንያት እንዳጠቃላይ ሁላችንም የሞራልም ሆነ ማህበራዊ ከፍተኛ ኪሳራ ደርሶብናል። ነገር ግን በግሌ ደግሞ እኔ ከጥቅምት ወር ጀምሮ ደሞዝ እያገኘሁ አይደለም። እኔ በበኩሌ የትም ሂጅ ፍትህ አገኛለሁ ብዬ ኤክስፔክት አላደርግም። ከዚህ በኋላ መሄድ አለብኝ ይጃለሁ። ማለትም ከንቲባውንም ለማናገር ፕሮባቢሊቲዎች የምንም አንሆናቸው ማግኘት አልችልም። የጽፈት ቤት አላዎች ፊዎችም ምላሽ የሚሰጡ አይደለም። እንደውም በሌላ ሚዲያ እኔ ምደባ የተሰጣቸው ባለሙያዎቹ ብቃት ስለሌላቸው ነው ለዘርፉ ስለማይመጥኑ ነው ብሎ ምላሽ ሲሰጥ ምክትል ቢሮ ኃላፊው አቶ ዳዊት እኔ በጣም ነው የሳኩት። ለምን አሁን የተጀመረውን የሶሻል ሚዲያ ስራ ዘ ውስጥ እኛ ከዚህ በፊት እንደተባለው ውጭ ጉዳይ ሄደን ፕሮፖዛል አቅርበን ስራውን መስራት እንዳለብን አምነንበት ምላሽ ያልሰጡን እነሱ ናቸው። ስለዚህ ባለሙያው ነው ብቃት ያልነበረው ወይስ ኃላፊዎቹ ናቸው ብቃት የነበረ ያልነበራቸው የሚለውን በራሳቸው ላይ የህፃን አይነት ጨዋታ እየተጫወቱ ስለሆነኛ ከዚህ በኋላ እኔ በበኩሌ ፍትህ አላገኝም። ነገር ግን በሌላ ሰው ላይ እንደዚህ አይነት በደል ከዚህ በኋላ ባያደርሱ ምናልባት የሚሰማ አካል ካለ ባያደርሱ የሚል ሀሳብ መናገር ነው እንጂ የምፈልገው እኔ ኦልሬዲ የትም ሂጅ ፍትህ እንደማላገኝ ስላላወቅኩት ከመንግስትም ከሚመለከታቸው ኃላፊዎችም ምንም አልጠብቅም። አቅም ጋር የሚል ነገር አለን። አቅም ሙያተኛው አይደለም አቅም የለም። አመራሩ አቅም የለውም። አዲስ አበባን የሚመጡን ሰዎች አሉ እዛ ያሉት ማለት ነው። በጣም ኔትወርክድ የሆነ በጥቅም የተሳሰረ በጣም አስቸጋሪ ጽህፈት ቤት ነው። ሙያተኛው ግን ለውጡን ተቀብሎ ከለውጡ ጋር መራመድ የሚፈልግ አቅም ያለው ሙያተኛ ነው። ያው በሀገሪቱ ውስጥ አሉ ከሚባሉ ዩኒቨርሲቲዎች ከታላቅ ዩኒቨርሲቲዎች ተመርቀን እውቅና ግንተን የገባን ሰዎች ነን። አቅም የላቸውም ተብሎ ከየት ተመርቀው መጠው ነው እነሱ አዲስ የመጠው የተቀጠሩ ሰዎች አሁን ማለት በሀገርሽ ላይ አንቺ ተገፍተሽ ህግና ስርዓትን ባልጠበቀ መንገድ አትፈለጊም ተብለሽ መገፋትሽ የሚሰማሽ ነገር ይኖራል እንጂ የትም ቦታ እኮ ሰርቶ መኖር ይቻላል። ምንም ችግር የለውም። ግን ያለበቂ ምክንያት ካለሽበት ሁለተኛ ዜጋ ሶስተኛ ዜጋ ስትሆኝ በሀገርሽ ውስጥ በጣም አስቸጋሪ ነገር ነው። ይሄ ደግሞ ይህ በጣም የሚመጥን ነገር አለም። ከንቲባው ያደረጉት ነገር በጣም አይመጥንም። ለአዲስ አበባ አይመጥናትም፣ ለሀገሪቱም አይጠቅማትም። የሲዳማ ዞን መምህራን አድማ መቱ። የሲዳማ ዞን መምህራን አድማ የመቱት ለህዳሴው ግድብ የሚቆረጠው ደሞዛቸው እንዲቆምና እስካሁን ሲቆረጥ የነበረው እንዲመለስላቸው በመጠየቅ ነው። መምህራኑ የሚመለከተው የመንግስት አካል ምላሽ እስኪሰጣቸውም ወደ ስራ ገበታቸው እንደማይመለሱ አስታውቀዋል። በሀገር ሀብት በሀገር ልጅ ይገነባል ተብሎ በ2003 ዓ.ም የተጀመረውና 80 ቢሊዮን ብር ይፈጃል የተባለው የግድቡ ፕሮጀክት ከታቀደለት ጊዜ በእጅጉን ወደ ኋላ መቅረቱ ድጋፍ የሰጡትን ወገኖች ጥያቄ እንዲያስነሳ አድርጓቸዋል ተብሏል። በአለታ ወንዶ ጩኮ፣ ሀገረ ሰላም፣ ቦርቻ ዳራና በሌሎች የሲዳማ ዞን አካባቢዎች በሚገኙ ትምህርት ቤቶች የሚሰሩ ከአንደኛ ደረጃ ጀምሮ ያሉ መምህራን ሰሞኑን የስራ ማቆም አድማ ያደረጉት የተዘረፈ ላለ የግድቡ ፕሮጀክት ደሞዛችን አይቆረጥም በሚል እንደሆነ መረጃዎች ይጠቁማሉ። መምህራኑ እስካሁንም የተቆረጠባቸው ገንዘብ ሲመለስላቸው በቦንድ ሳይሆን በገንዘብ እንዲሆን ነው ጥያቄ ያቀረቡት። የሲዳማ ዞን የአባይ ቦንድን የሚያስተባብረው ጽህፈት ቤት እስካሁን ምላሽ አልሰጠም። ከሁለት ሳምንታት በፊትም በአርባ ምንጭ ከተማ የሚገኙ መምህራን ለህዳሴው ግድብ ያዋጣነው ገንዘብና ቦንድ የት ደረሰ በሚል ላነሱት ጥያቄ ምላሽ በማጣታቸው የስራ ማቆም አድማ መምታታቸው ይታወሳል።
በኢትዮጵያ የተከሰተው መፈናቀል ከየትኛውም የዓለም ሀገራት የበለጠ ነው ተባለ። ባለፉት 11 ወራት ኢትዮጵያ ውስጥ የተከሰተው መፈናቀል ከየትኛውም የዓለም ሀገር የበለጠ መሆኑን የተባበሩት መንግስታት ድርጅት አስታወቀ። በግጭት እንዲሁም በድርቅና ጎርፍ ሳቢያ በምዕራብ ያወኑ 2018 የተፈናቀሉ ኢትዮጵያውያን ቁጥር ከ1.4 ሚሊዮን በላይ መሆኑን ተመልክቷል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ኦቻ ይፋ ባደረገው ሪፖርት መሰረት በአጠቃላይ ተፈናቃይ ኢትዮጵያውያን ቁጥር 2.8 ሚሊዮን ሲሆን ከዚህ ውስጥ ግማሽ ያህሉ የተፈናቀሉት ባለፉት 11 ወራት ብቻ ነው። በተባበሩት መንግስታት ሪፖርት መሰረት የመፈናቀሉ ዋነኛ መንስኤ ግጭቶች ሲሆኑ ጎርፍ፣ ድርቅና የመሳሰሉ ተፈጥሯዊ ችግሮችም ለቀውሱ መባባስ አስተዋጽኦ ማድረጋቸውን አስመልክቷል። ከ2.8 ሚሊዮን ተፈናቃይ ኢትዮጵያውያን 2.2 ሚሊዮን የሚሆኑት በግጭት ሳቢያ የተፈናቀሉ ሲሆን ከግማሽ ሚሊዮን የሚበልጡት ድርቅና ጎርፍን በመሳሰሉ ተፈጥሯዊ ችግሮች የተፈናቀሉ መሆናቸውም ተገልጿል። በአጠቃላይ 7.9 ሚሊዮን የሚሆኑት ኢትዮጵያውያን አስቸኳይ የምግብ እርዳታ እንደሚያስፈልጋቸውም ድርጅቱ አስታውቋል። ተመልካቾቻችን ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። አብራችሁ ስለነበራችሁ እናመሰግናለን። ሰላም።